አሻም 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 የሞዳችሁና የምትወዱኝ አሻም ቤተሰቦች እንዴት ናችሁ? ሰላማችሁን ያብዛላችሁ። የሚመስጡ ጉዳዮችን በስፖርት በታሪክ በማህበራዊ ጉዳይ በኪነ ጥበብ ይዘንላችሁ መጥተናል። የትም እንዳትሄዱ። ገነነ ሊብሮ ነኝ በአሻም ቲቪ። እንዴት ናችሁ የምትወዱኝ የምወዳችሁ ፕሮግራም የታዳሚዎች? ሰላም ናችሁ? ሰላማችሁን ያብዛ። ያው ዛሬም በቦታው ተሰይሜ ያለው እንደተለመደው እንግዲህ አንዳንድ ጉዳዮች እናነሳለን። ዛሬ መስቀል አደባባይ እናነሳለን። መስቀል አደባባይ እንግዲህ ምን ተደረገ፣ መቼ ወደዚህ መጣ፣ እንደ የሚሉት ነገሮች እንግዲህ እናነሳለን ማለት ነው። እንግዲህ መስቀል እንግዲህ ደመራ በዓል እንግዲህ የሚበራበት ቦታ ነው። እንግዲህ የሚታወቁም በዛ ነው፣ ከረጅም ጊዜ ጀምሮ ማለት ነው። ደመራ በዓል ጃልሜዳ ነበር የሚካሄደው መጀመሪያ ድሮ፣ እንግዲህ ከመቶ ዓመት በፊት ነው። በምኒልክ ጊዜ ጃልሜዳ ነው። ጃልሜዳ እንግዲህ የተለያየ ነገር ጥምቀትም ይከበራል፣ ብዙ ነገር እኮ አለ። የወታደርም ሰልፍ እኮ የሚታየው እኮ እዛው ጃልሜዳ ነው። እንደውም መጀመሪያ የክብር ዘበኛ እኮ ዘመናዊ ወታደር የሚባሉት እኮ ሰልፍ የተማሩት እኮ እዛው ነው። የጦር ልምምድ ይማራሉ ተብሎ ብዙ ሰው ጠብቋቸው ነበር። ግን ሁል ቀን ግራ ቀኝ፣ ግራ ቀኝ፣ ግራ ቀኝ፣ በቃ ይህ ብቻ ነው። ማጆር ፖል ይባላል አሰልጣኛቸው፣ ከቤልጅየም ነው የመጣው እና እሱ ነው በቃ ሁል ቀን ግራ ቀኝ ነው። ከሀገሩ ሲወጣ እናቱ ረግማው ጃልሜዳ ይውላል ግራ ቀኝ ሲለው ተብሎ ነበር። የማጆር ወታደር ከሆነ ባለሽ በአትሞች ሞተሻል፣ እግዚአብሔር ያጽናሽ ተብሎ ነበር ያኔ ተገጥሞለት ነበር። እንግዲህ ማጆር ፖል ይባላል እና እዛ ነበር ያኔ እንግዲህ ደመራን በሚከበር። በነገራችን ያኔ ደመራን በሚከበር ሰዓት ሚሊተሪ ነው ዋናው የሚያስፈልገው፣ የሚሊተሪ ሰልፍ የሚታይበት ነው ደመራ በሚከበር ሰዓት። ያው ደመራው እንግዲህ ወደ 11 12 አካባቢ አይደል የሚበራ፣ ወደ 12 አካባቢ በሚበራበት እስከዛ ድረስ ህዝቡ መጥቶ እንግዲህ ከየደብሩ መጥቶ ሰው እንትን እስኪያደርግ ድረስ ምምናኑ መጥቶ በቃ ሰልፍ ይታይ ነበረ። እንግዲህ እስከ ቀዳማዊ ኃይለ ሥላሴ ድረስ ይህ ነገር ቀጥሏል፣ በነገራችን ላይ በዚህ መንገድ ማለት ነው። እና እዛ ነበር እንግዲህ ደመራ የሚበራ። ከዛ በኋላ ግን ወደ ፍሉሃ መጣ፣ በኢያሱ ጊዜ ማለት ነው። እና ፍሉሃ እንግዲህ ከፍተኛ በከፍተኛነት የነበረ እዛ የሚከበረው የፍሉሃም አካባቢ እዛው እንግዲህ እያሱ በእያሱ ዘመን ነው። እና እንደገና ወደ ጊዮርጊስ ቤተክርስቲያን ሄዶ ከጊዮርጊስ ቤተክርስቲያን ባለው ክፍት ቦታ በጀርባው ባለው ክፍት ቦታ ላይ እዛ ደመራ ይበራ ነበር። ከዛ በኋላ ነው እንግዲህ ወደዚህ ወደ አሁን ወደ መስቀል አደባባይ ወደሚባለው ቦታ የመጣው። እዛ ከተመ፣ ቦታውን ይዞ በዛው ረጋ ማለት ነው። ያ ቦታ እንግዲህ የራስ ብሩ ቦታ ነው፣ የራስ ብሩ ቦታ ነው። ያንን ቦታ ማለት ነው ራስ ብሩ ነው የሰጡት፣ ራስ ብሩ ነው የሰጡት ይባላል። እንደገና ደግሞ ቤተ ክህነት ከመንግስት ወስዳን ይባላል። እንግዲህ ራስ ብሩም ሰጡ፣ ቤተ ክህነትም ከዛ ወሰደች። ቦታውን ራስ ብሩ ፈቅደዋል፣ ግን መንግስት ደግሞ እንደ አስፈላጊነቱ ይሰጣል። ለምሳሌ አዲስ አበባ ስቴዲየም የራስ ብሩ ከብቶች ውሃ ማጠጫ ነው። አዲስ አበባ ስቴዲየም እንዳለ ያ ቦታ የራስ ብሩ ከብቶች ውሃ ማጠጫ ነው። እና አቶ ይድነቃቸው ናቸው እንግዲህ ጥያቄ አቅርበው ነው ንጉሥ ጋር ጥያቄ አቅርበው እንዴ ይድነቃቸው እንዲሁ ልታስፈላ ነው እንዴ? ዙ እዛ ኳስ ሜዳ የምጠይቀው ለምን ከጃልሜዳ ተወራ። ከተማው እንግዲህ እየሰፋ እየሰፋ ቦታዎች እየጠበቡ ምናምን ሲሄድ እንግዲህ አንዳንድ ቦታዎች የተነሱ አሉ። ከዛ ቦታ ለምሳሌ ቄራ ቄራ ቦታዎች ምናምን ነገር ከተማ ምናምን ቤቶች እየበዙ ሲሄድ አካባቢ እንግዲህ ሽታ ምናምን ስላለ ቄራ ይውጣ ተብሎ ከከተማ እንጨቆረር ነው የገባው። አሁንም እኮ ከተማ ማለ ቄራ። በዛን ጊዜ ግን በቃ እንትን ነው እና አዲስ አበባ ስቴዲየም ከከተማ ወጥቶ በቃ ምንም ሰው ወደ ሌለበት ባቡር ጣቢያው ላይ ነው ያለው። የባቡር በቃ እንቅስቃሴ የተወሰነ ባቡር ሲመጣ፣ ከዛ ውጭ ምንም የመኖሪያ ቤት ምናምን ነገር የተወሰኑ የባቡር ሰራተኞች እንጂ በዛ አካባቢ ምንም አልነበረም። እና አዲስ አበባ ስቴዲየም ወደዚህ በሚመጣበት ሰዓት አልፎ አልፎ እንግዲህ ጎጆ ቤቶች የተለያዩ ቦታ አሉ እንጂ ከከተማ ውጭ በጣም የራቀ ቦታ ነበር። እና ይሄ የደመራው ቦታ ከከተማ ውጭ መሆኑ አንደኛ ደመራ በሚለኮስበት ሰዓት ጎጆ ቤቶች የመያያዝ እንትናቸው እየሰፋ ሄደና እሳት አደጋ በኋላ መምጣት ጀምሮ ነበር እዚህ። ለምን ከደመራው ላይ እያበሩ ደመራው ከበራ በኋላ ከዚህ እሳት ለኩሶ ወደ ሰፈር የሚሄዱ አሉ። እና ቤቶች እንግዲህ ያኔ ጎጆ ቤቶች ናቸው። እና ደመራው በሚበራበት ሰዓት የተቀጣጠለ እሳት ወደ ጎጆ ቤቶች ነው የሚሄደው። እና ይውጣ ተብሎ ነው እንግዲህ ያኔ። በነገራችን ላይ ባቡር ራሱ ባቡር ከመጣ በኋላ እንግዲህ ጎጆ ቤቶችን እንግዲህ ሸከተፍ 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 እያለ ሲሄድ እሳቱ በከሰል እንትን የሚሰራው እና እሳቱ እየወጣ ወደ ጎጆ ቤቱ እየሄዱ ብዙ ጎጆ ቤቶች ተቃጠሉ። እና በኋላ ከባቡር ከሚሄድበት የተወሰነ ኪሎ ሜትር ማለት የተወሰነ ርቀት ነው ጎጆ ቤቶች እንዲሰሩ አዳዲስ ጎጆ ቤቶች ሲቃጠልባቸው በቃ መራቅ ጀመሩ ማለት ነው። እና ይህም የመራውም እሳት ስለሚያስነሳ ከከተማ የመውጣት እንትን ነበር። ይሄ ከተማ እንግዲህ ውጭ ሲባል እንግዲህ ራሱ ይሄ እንግዲህ ከመቶ ዓመት በፊት ነው እነኚህ ነገሮች የተደረጉት ማለት እንግዲህ በልጅ እያሱ ጊዜ ነው እንግዲህ ይውጣም የተባለው። ከዛ በኋላም እኮ እንዳልኳቸው ደመራ በሚበራበት ሰዓት እንደዚህ አይነት ነገር የእሳት አደጋ መኪኖች ነበሩ። ወደ በኋላም ወደ ስልሳዎቹም የእሳት አደጋ መኪኖች ነበሩ።
ወደ 50ዎቹ 40ዎቹ ማለትና በነገራችን ላይ ሳታሪያ መኪና በጭነት መኪኖች ነበር ያን የሚሰራው እንዶም አንድ 1942 አውቶቡስ ተራ ደጃች ገነቤ ሰፈር ይባላልና በርግጥ ቤቶቹ ጥቅጥቅ ያላችሁ እንግዲህ ጎጆ ቤት ነው 1942 ማለት ጎጆ ቤት ነው ወደ እሳት አደጋ ሆነ ያለበት ቦታ ነው ያል ከዛ አሁን ካለበት ስፍራ ነው የሚነሳው የጥነት መኪኖች ናቸው ዋያ ጫኑ ናቸውና ክላክስ አያደርግም መኪናው ክላክስ አለው ግን የእሳት አደጋ መኪና ክላክስ እንዳያደርግ ተከልክሎ ነበር ለምን መኪናው ክላክስ ስለሚያደርጉ መለየት አይቻልም ነበር እና ያኔ ደግሞ አሁን ያለው እንትን የለም እኮ ስለዚህ ትልቅ ደውላል ቅጭል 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 ያረጉ ከላይ ሰራተኞች በነገራችን በግራቸው እየሮጡ ነው የሚሄዱት ምክንያቱም መኪናው በጣም ቀርፋፋ ነው ያኔ ድሮ መኪና ማለት ነው የእሳት አደጋ መኪና ብሎ ደጃች ከነሚ እንግዲህ ትልቁ ቃጠሎ ቢባለውና ቃጠሎ በተካሄደበት ሰዓት እንግዲህ ከመኪናው ወርዶ ነው እየሮጡ እንት የሚሄዱትና ጭቃ ሲኖር ተበላሽቶ መኪናው ቆመ እና በማኒቤሎ ነው ያስነሱ ማኒቤሎ የሚባል ይገባል ከፊቱ የሆነ ብረት ነገር አለ እንደዚህ የሚዞር ኡኖ ኡይ እንትን ተብሎ ነው እና እንደዛው ነው ቤቱ ተቃጥሎ ተቃጥሎ ካለቀ በኋላ ነበር ጎጆ ቤቶች ናቸው ለመቀጣጠል በጣም እንትን አድርጎ ነው ምግብ ቤቶች ነበሩ አንዱ እዛ ምግብ ቤት ፈንትን ኩራስ ተለክሶ እሱ ተቀጣጥሎ ነው ያ ሁሉ በቃ አዲስ አበባ እስካሁን ትልቁ አደጋ የሚባለው እሱ ነበር 1942 ዓመተ ምህረት እሳት አደጋ በቦታው ደርሷል ግን ነገሩ ካለቀ በኋላ እንግዲህ እና የእሳት አደጋ ምክሮች የሚመጡ ነበር ወደዚህ እንደዛ አይነት ነገር ስለነበረ በጣም ጎጆ ቤቶች ናቸው ከዛ ወደ ዘመናዊነት ሲቀየር ነው እንግዲህ የእሳት አደጋ ምክሮችም የቀሩ እና ይሄ እንግዲህ ቦታው የራስ ሩ ቦታ ነው ያ የአጼ ምኒልክ የጦር ማከማቻ ነው ቦታው አሁን አዲስ አበባ ሙዚየም ተብሏል ያ ሙዚየም ከመሆኑ በፊት የጦር ማከማቻ ነውና ምኒልክ እዛ ቁጭ ብለው ቤተ መንግስት ቁጭ ብለው አዘቅዝቆ ያንን ቦታ ማየት ይችላሉ። ቦታውም የተመረጠው ለስትራቴጂ ቦታ ነው። በነገራችን ሁለት ቦታዎች አሉ። በኋላም ማነሳላችኋለሁ ግምጃ ቤት ስለ ግምጃ ቤት እናወራለን። እና ይሄ ቦታ በዚህ መንገድ ነበር ያ የጦር ማከማቻ ብቻ ነው። ያ ለጦር ማከማቻ ተብሎ የተቀመጠ ቦታ ነው። የራስ ብሩ ቤት ይባላል ያ። ራስ ብሩም ያኔ እንግዲህ ጦር ሚኒስቴር ተብሎ እኮ በጃንሆይም ጊዜ ተሹሟል። እና ያ ቦታ እንግዲህ እሳቸው ናቸው እንግዲህ ያንን ቦታ በርስትነት ያዙትና ጊዮኖቴልም ግን እሳቸው ርስት ቦታ ነበር ጊዮኖቴል ያው ተወስዶ እንግዲህ ሰጡ ሲባሉ ይሰጣል እንግዲህ አንንም ቤተ ክህነት ነው የጠየቀችው አንዳንዶቹ ደግሞ ራስ ብሩ እንዳሉ ራስ ብሩ ናቸው ይሰጡቻሉ ዞሮ ዞሮ ራስ ብሩም ለዛ ጉዳይ ነው ያንንም ቦታ እዚህ ቦታ ደመራው እንዲበራ እንግዲህ ከከተማ ርቆ ወጣ ቦታ ነው እንደፈለገ መሆን ይችላል በደንብ ለመዋቅ ሰፊ ቦታ እንግዲህ ከተማው እየጠበበ ሲሄድ ሰፊ ቦታ እየታጣ ሲመጣ እንግዲህ ያለበዳ ደግሞ ብዙ ነገር ያለበት ቦታ ነው ጥምቀቱም ይከበራል በጣም ብዙ ቦታ ያለበት ስለሆነ የራሱ ነ ደመራም ይበራበት የራሱ የመስቀል በዓል የሚከበርበት ደመራም ይበራበት የራሱ ቦታ ሲፈልግ እንግዲህ እዚህ ቦታ ተገኝቶ እዚህ ቦታ እንግዲህ መከበር ተጀመረ እንግዲህ ከዛን ጊዜ ጀምሮ እንግዲህ በከፍተኛ ሁኔታ ነበር የሚከበረው ያ በዓሉ በሚከበርበት ሰዓት ንጉሱ እንደውም በግር ነበር የሚመጡት በተለይ ቀዳማዊ ስላሴ ወደ መስቀል አደባባይ በሳቸው ጊዜ ነው እንደውም መስቀል አደባባይ ተብሎ ያ መስቀል ስለሚ በቃ ያ አደባባይ ለመስቀል ብቻ ተብሎ ነው ለሌላ ጉዳይ የለም አዲስ አበባ ስቴዲየም ለምሳሌ ለእግር ኳስ ሜዳ ብቻ ተብሎ ነው ጊዮኖቴል ለሆቴል ተብሎ ብቻ ቦታው ከዛ ቦታ ተወስዶ የተሰጠው ማለት ነውና በቃ ያን ቦታ ለመስቀል በቃ መስቀል ዳማራ ለሚበራበት በነገራችን ላይ በቀዳማዊ ስላሴም ጊዜ በተለያየ ጊዜ ቦታው ለግንባታ ተጠይቆ ነበር ለግንባታ ሲባል ለምሳሌ አሁን ያ መቀመጫ ቦታዎች አለው እና መንግስቱ ኃይለ ማርያም ንግግር የሚያደርጉበት መቀመጫ ያለበት ቦታዎች እዛ ጋር ፎቆይ ተሰርቷል እዛ የቱሪዝም ቢሮም እዛ አለ የተለያዩ ቢሮዎች እዛ ጋር ተሰርቷል ልክ በሱ መንገዱን ተሻግሮ ደግሞ እንደዚሁ ግንባታዎች ተጠይቀው ነበር ልክ ተመሳሳይ ፎቆች ለማሰራት ማለት ነው ንጉሱ ይሄ መስቀል አደባባይ የሚከበርበት ቦታ ለዛ የተሰጠ ስለሆነ እዛ ቦታ ምንም ግንባታ አስፈልግም ተብሎ እንዲቀር ተደረገ እንጂ ግንባታው የተካሄደው ቢሆን ኖሮ እዛ ቦታ ላይ መንገዱ ብቻ ነው እንትኖሮ ግራና ቀኝ ፎቆች ነበር የሚኖሩት ቤቶች ነበር የሚኖሩት ያው ያቺ ቦታ ግን ለዚች ለደመራ ለሚከበርበት እንግዲህ ካም ደመራ ሲከበር በጣም የአዲስ አበባ ነቅሎ ስለሚወጣ ቦታ የማይገኝ እንግዲህ ያ ቦታ እንግዲህ ረጅም ጊዜ የተለያየ ነገር ሲከበርበት ነበር ግን በጣም በርካታ እንትም የሚመጣው ያ የመስቀል በዓል ቀን ነውና ለዛ ተብሎ ለአመታይ እንግዲህ ሰፊ በቃ ያ ቦታ ለምንም ነገር እንዳይነካ ተብሎ በንጉሱ ጊዜ ጀምሮ ሲተላለፍ እንግዲህ ከግሬ ራስ ብሩ እንግዲህ ቦታውን ከሰጡ ያው እንግዲህ ቤተ ክህነቱም ወሰደ ሲባል ተባለ ጊዜ
በጣም ረጅም አመት ነው ያንን ቦታ ሲከበርበት የነበረው ማለት ነው። እና እዚህ መስቀል አደባባይ እንግዲህ ምን እንደል ተደረገ እንግዲህ መስቀል ባል ይከበረ ከዛው አይደለም ሌሎች ሌሎች ነገር በደርግ ጊዜም ተከብሯል ማለት ነው። እዛ ቦታ ላይ መስቀል በሚከበተ ላይ በንጉሱ ጊዜ ደግሞ በጣም በከፍተኛነት የነበረው የሚከበረውና የወታደር ሰልፎችም ነበሩ እንግዲህ ንጉሱም በቃ ሊያሳዩ የሚችሉ እንግዲህ መስቀል ባል ቀን በጣም ብዙ ሰው ስለሚመጣ የሚሊተሪ እንትኑንም ማሳየት ይፈልገው ነበርና ሚሊተሪ ሰልፎቹ ሊካሄዳሉ። በቃ መስቀል ደመራ ከመብራቱ በፊት ልዩ ልዩ እንግዲህ የሚሊተሪ ጦር ሰራዊት የፖሊስ የምናምን እነኛ ይታዩ ነበር። በኋላም እኮ ደርግ እኮ እዛ ቦታ ላይ አብዮት አደባባይ ካለው ጀምሮ መስከረም 3 ቀን እኮ የሚሊተሪ ሰልፍ የሚታየው እኮ እዛው አደባባይ ላይ የኢትዮጵያ የጦር ኃይሎች ተብሎ በቃ የሚሊተሪው እንትን በቃ የጦር እንትን የሚታይበት መድፈኛ እግረኛ ምናምን ትሪት የሚታይበት እኮ እዛ ሜዳ ነበር። ግን ቀደም ሲል ግን በንጉሴ ግን የደመራ ቀን ነው ያ ነገር የሚታየው። ደርግ የሚያሳየው በቃ ለዚህ ብሎ መስከረም 3 በቃ የሚሊተሪው እንትን የሚያሳይበት ነው፣ ሌላ ምንም የለም። በንጉሴ ጊዜ ግን እዛ መስቀል ደመራ በሚበራበት ሰዓት ደመራ ከመብራቱ በፊት እንግዲህ ከጠዋት ጀምሮ ነው እንግዲህ አሁንም መስቀል በዓል ሲከበር ብዙ ሰው ነው እንግዲህ በጊዜ የሚመጣው ማለት ነው። ይሄ ግን በጣም ከጠዋት ነው የሚጀምረው። የሚሊተሪ ትርኢቶች ይታያሉ፣ በጣም በርካታ ሰው ይመጣል። ያው ደመራው ከሰዓት ሲበራ የሚሊተሪ እንትኖች ይወጣሉ ማለት ነው። እና በዛን ጊዜ ነበር እንግዲህ የሚሊተሪ እንትን የሚታዩ ማለት ነው። አቋማችን አሁን ሰው ለሚሊተሪ ለምናምን ይታያል ተብሎ ቢመጣ ችግር እንትን ያደርግ። ግን አሁን በዛን ጊዜ ግን በቃ ደመራ ቀን ሰው በጣም ይሰበሰብበት ስለሆነ እዛ ቦታ ላይ በቃ እነኛ ትሪስ ልምት ያንን ቦታ ግንባታ እንዲካሄድበትም ምንም ግንባታ እንዲካሄድበትም አልፈቀዱም ንጉሱ ማለት ነው። በወዲያ በኩል እነሱ ከሚቀመጡበት ቦታ በላይ በኩል ያለ አሁን ፎቆች ይሰሩበት አለ አይደለም፣ ከእነኛ ውጭ ያ እንዳለ ሜዳው በቃ ደመራ የሚካሄድበት ቦታ ነው። እና ቦታውን መስቀል አደባባይ ተብሎ በቃ ያ በአደባባይነቱ ይታወቃል ማለት ነው። እና ይሄ በዓል በሚከበርበትም ሰዓት መስከረም 16 ቀን ንጉሱ እንግዲህ ከቤታቸው ነው በእግር ነው የሚመጡ። መኳንንቶቻቸው፣ መሳፍንቱ፣ ልጆቻቸው በምናም ታጅበው ነው በእግር ነው የሚመጡ፣ በመኪና ይመጡ ማለት ያቀርበታል። ሁለተኛ ነገር ደግሞ እንግዲህ ሰው ለበዓሉ እንግዲህ በቃ የበዓሉ ልብሱ ለብሱ አይደል የሚመጣው፣ እንግዲህ ንጉሱን ታጅበው ነው። እና ብዙ የእሳቸውም አጃቢዎች መኳንንቱም እነ አለቃ ክሊለም እኮ ከእሳቸው ጋር ይመጣሉ። ታዲያስ አለቃ ክሊለ ጃንሆይን ነው ይመስሉት። ጃንሆይን አስፈቅደው እንዲህ አንዳንድ ጊዜ እስቲ እኔም ወደ መንደሩ ገባ ልበይ ብዬ ጃንሆይን ይልበል ብለው እሳቸው እንግዲህ ጃንሆይን መስለው እኮ ሁሉ ወደ መንደር ሲገቡ ትልቅ አቀባበል ይደረግላቸው። ምንድን ነው እሱ መንደሩ ስለማይገቡ እስቲ አንዳንድ ጊዜ ጃንሆይን ብዬ የህዝቡንም እንትን ለማሳየት አደጋም ቢኖር ብቻ ለማን በቃ ለመተው። በነገራችን ሂትለር ሙለር የሚባል እሱ የሚመስል ሰው ነበር። አንድም ሂትለር ያልተገደለው ገዳዮቹ ማንን መግደል እንዳለባቸው እንትን ስለማይሉ ነው። አሁን በከፍተኛ እንትን በቃ ቢገሉ ወይ ሙለርን ነው የሚገሉ። ስለዚህ ሂትለር ገዳዮች እዚህ ናቸው ብለው እንትን ያደርጋልና ተመሳሳይ እሱ ተመሳሳይ ነው። እና አለቃ አክሊለም በቃ ከአባት ደራርጋቸው ምናደ ሁሉ በቃ ጃንሆይ አካሄዳቸው ምናምን ቁመታቸው ምናምን ነገር እና አለቃ አክሊልም በቃ በኋላ እኮ ደርግ ያዛቸው ጃንሆይን ብል እኔ እኮ ተገድጄ ነው ወይ ደግሞ እንደዚህ አድርጌ ነው በኋላ ሊገላቸው ሁሉ ነበርና ከዛ በኋላ ከይቅርታ ጠይቀው ነው ደርግ እያተረፋቸው ያቀረቡት ነገር አለ። ባለፈው እንደውም ከኢንስትራክተር ይርጋ ጋር በዚህ ጉዳይ ስለ አለቃ አክሊልም ስናሆና ነበር እሳቸው እንትን አድርግ ማለት ነው። እና እንደነሱ አይነት ሰውም አብሮ ይከተላቸው ነበር እንዴ ጃንሆይ አለቃ አክሊልም ጃንሆይ እና እንደዛ ሆኖ ይደርሳሉ። እና ለበዓሉ እንግዲህ የሚሊተሪ ክፍሎች ይመጣሉ ብያቸዋሉ። እንግዲህ በተለይ መኩሪያ አንበሳ ዝነኛው የኢትዮጵያን ያስተዋወቀው መኩሪያ አንበሳም የበዓሉ አንድ ተሳታፊ ነው። በተለይ ክቡር ዘበኛ በሚመጣበት ሰዓት መኩሪያ ይዞ ነው ይመጣው። ልምምድ ሁሉ ያደርጋሉ። መኩሪያ ትልቅ ልምምድ ነው የሚያደርገው ለመስቀል በዓል። በነገራችን ሚሊተሪዎች የሚያሳዩትን ሰልፍ በማርሽ ባንድ በምናም ስለሚመጡ የሚያቀርቧቸውን እንትኖች ያው እዛ ያሉ እንግዲህ ደመራው እስኪበራ ድረስ የሚያቀርቡት ነገር አለ አይደል? በከፍተኛ ትዝግጅት ተደርገው ነው። እና አንድ ቀን ለመስቀል በዓል ተብሎ ክቡር ዘበኛ ልምምድ በሚያደርግበት ሰዓት መኩሪያም አብሮ ነው የሚለማመደው ከክቡር ዘበኛ ሰልፈኞች ጋር ከሙዚቀኞች ጋር አብሮ ልምምድ የሚያደርግ እና ያንን ልምምድ በሚያደርግበት ሰዓት ድንገት ይወጣል ከእንትኑ ከትርኢቱ ቦታ ይወጣና ሰልፉ ላይ በዛ ሰልፍ ላይ ነበር ከእነሱ ጋር የክቡር ዘበኛ ወታደር በቃ ላዩ ላይ ወጥቶን በቃ በክር እንክትክቱ ነው ያወጡ። ያው ሰውዬው ከዛ በኋላ እንግዲህ ሆስፒታሉን ገብቶ በኋላ በዊልቸር እስከሚሄድ ደረሰ። እና ሲተያዩ ነበር እና ተፈላልገዋል ማለት ነው።
በነገራችን የመኩሪያ እንደዚህ ካየ በጣም አተኩሮ ካየ ገብሬ ላይ ጥቃት ልታደርስ ነው ብሎ ስለሚገምት መጀመሪያ አጉረመርማል። ገብሬ ወደ አጉረምርሞ ወደ አዮሱ ከተመለከተ ያን ሰውዬ ይወጣል። ለምሳሌ ነጥላውን ገሰነ ቡዝነሽን ይመጣሉ። የክብር ዘበኛ ዘፋጅ ገብሬ ቤት መኩሪያ ባለበት እዛ ቢራም ተጫውታል ምናምን እንግዳም ብዙ ይመጣሉና አንድን ሰው ተኩር ብሎ ካየ ከእንግዶቹ መሃል ውጣ ይባላል ያ ሰውዬ። ምክንያቱም ወይ አንበሳውን አይቶት አስቀያይ እንትን የሚለው ጥርስ የሚለው አይኑ ሸውራራን ምናምን ሊል ይችላል በውስጡ። ያን የሚታወቁበት ነገር አለ እና ከዚህ በፊትም ለምሳሌ መኩሪያ መጽሐፍ አለ ያሳተምኩት ማየት ይችላለች። ማሞ ወልዴ ገብርኤል ይፎክሮበት ሊገለው ነበር ማሞን በእርቅ ነው። ያውም እርቅ ሲደረግ ገብርኤልና መኩሪያ ገብርኤልና ማሞ ተቃቅፈው መኩሪያ ማን ማሞ ስጋ ገዝቶ አምጥቶ ለገብርኤል ለመኩሪያ ልስጠው እያለ እየሰጠው እያሻሸው ተቀበል እያለው ገብርኤል ያ እርቅ በርዶ ነበር። ሜክሲኮ ኦሎምፒክ እኮ ማሞ ያሸንፍም ነበር ያነክተው ነበር። እና በጣም በከፍተኛ የተጣሉት በሌላ ጉዳይ ነው እና በጣም ተቃሩ ነበር ሁለቱ። ያ ሰውዬ እንዳልኳቸው ለመስቀል በዓል ትርኢት በሚያሳዩበት ሰዓት ከመሀል ወጥቶ በቃ የሆነ ነገር አያሰበው ነገር አለ በቃ ወይ በገብርኤል ላይ ወይ በአንበሳው ላይ። አንበሳ እኮ በነገራችን ቀድሞ ያውቃል እንደዚህ አይነት ነገር ላይ በጣም ቀድሞ ያውቃል። እንደውም በመስከረም ወር 1968 ዓ ም ገብርኤልና መኩሪያ እንግዲህ መኩሪያ ስራው ቱሪስቶችን መቀበል ማስተናገድ ምናምን ፎቶ ይነሳል እንትን አየር መንገድ የሚያስተዋውቀው እሱ አይደለ? የአየር መንገድ እንግዶችን ይዞ ሲመጣ እዛ ሁሉም ከእሱ ጋር አንበሳው ጋር ተገኝቶ ነው አንበሳ አቅፎ ምናምን እንትን እያለ ያው ገንዘቡ እንትን ያደርጋል። እያጎረሰው ከሆነ አቅፈው ከሆነ ሳንቲም ይጨምራል። እና የዛን ቀን ግን በዛን ቀን ባልኳችሁ ቀን በጣም ተነጫነጨ። በቃ ገብርኤል ሁሉ በቃ ላዩ ላይ እየወጣበት እንግዲህ በቃ እዛ ጋ ሰውን በቃ አስቸገረ። በጣም በቃ ታሟል ተብሎ ተወሰደ። እሱ እንደሄደ አንድ ሰዓትም አይሆን ኮማንዶች ገብተው በቃ የጠበሱ ጊዜ ያኔ ያው ወታደራዊ መንግስት ሰባት ነው የሞተው ብሏል። አየር መንገድና ባንክ ሰራተኞች በጣም ያስቸግሩ ነበር። በቃ ወታደሩ ስላልተማረ ስልጣን ሊልቀቅ እያሉ እና በቃ በጣም እንትን ተብሎ እነኝህ ልክ አገባለሁ ብሎ በቃ አንበሳው ከሄደ ከአንድ ሰዓት ባልሞላ ገብርኤል እንዲሁም በጣም ተናዱ። ልክ ሰፈር እንደደረሱ በዝላላት ጀመረ። መኩሪያም እንዴት ነሽ ምናምን ነገር መተሻሸት ምናምን። ከዛ በኋላ ገብርኤም ተጠየቀ። ምን አውቀ ነው ይሄ ምካም ያመለጡ ሰዎች ነበሩ አንዳንድ መረጃ ሰምቶ እና ቀድሞ ያውቃል አንበሳ። ስለዚህ ያንንም ሰውዬ ከዛ ጠብሶ ያንንም ሰውዬትን በዚህ ብሎ ያስወጣው እንትን ያደርጋል። እና አንበሳው ሰላማዊ ነው፣ ምንም አይነካም። ለምሳሌ አንድ ጊዜ በኋላ መቶ አለቃ ሆናል ሰውዬው። እዛ ቡሊ የሚበላ በቃ እዛ ቡሊ ምናምን ነገር እንትን ብሎ የልብስ የሚያጥቡ ምናምን ልብስ እያጠብን ቅዳሜ ነጥላውን ነው ብዙነሽ እዛ ለቤተሰብ ለሶስተኛ ሻለቃ ቤተሰብ ያሳያሉ እና እዛም ያህል ልጁ በቃ ይላል አካል ምን ይላል። እና ስለዚህ አንበሳ የሚያውቀው ነገር አልነበረም። እና ልብሱን ልብስ እያጠበ የጥላውን እየዘፈነ ልብሱን እያጠበ እየዘፈነ ሳፋ ላይ ያስቀምጣል። እየዘፈነ እያጠበ ሳፋ ላይ ያስቀምጥ አሁን ሳፋ ላይ ሊያጠባ ዞር ሲል አንበሳው ከኋላ ቁጭ ብሎ ለካ ዘፈን ያዳምጣል። እሱ ዘፈን ይወዳል። በነገራችን ላይ ያው ሶስተኛ ሻለቃ እነ ብዙነሽ እነ ጥላውን ሲዘፍኑ ይሄዳል ላይ ከገብርኤል ጋር አብሮ። አይ ብዙዬ ይመጣ ይችላል አይ ጥሌ ምናምን ነገር አንበሳ እንደዛ አይነት ነገር ነው። እና በቃ አንበሳውን ሳይፌንት አደረገ አይፌንቲው በቃ የለም በቃ። እና ከዛ አንስተው ሆስፒታል ውስጥ ራሱ መንግስቱ ነው አይጋ ቀርቦ በቃ ይዞ ተብሎ ወታደር ነው መቀጠር ተፈቅዶ እድሉ ተሰጥቶ ተቀጥሎ እስከ መቶ አለቃ ደርሷል። ይህን ባሻ ኃይሉ አበበ ነው የነገሩኝ። ሳያቸው የክብር ዘበኛ ወታደር ናቸው። እና እንግዲህ ጨዋታዬን የጀመርኩት በዚህ አይደለም። ስለዚህ ለመስቀል በዓል ትርኢት በሚታይበት ሳት ነው ያንን ሰውዬ በቃ ያነከተው። እና በዓሉ እንግዲህ ለበዓሉ ቀን ምን ይቀርባል የሚባል ነው እንግዲህ። ልክ የደመራው ቀን ያው ንጉሱ ባሉበት መጀመሪያ ይቀመጣሉ። ከዛ በኋላ ነው ክቡር ዘበኛ ማን ጦር ሰራዊት ይመጣል። ማርሽ ባንዱ ሙዚቀኞቹ ምናምን በመኪና በምናምኑ በቃ እዛ መስቀል አደባባይ በቃ ሰው ያጨበጭባል ያጨበጭባል። ሙዚቀኛ ጨጭ ፖሊስ ሰራዊት ይመጣ በቃ ፖሊስ ሰራዊት ክቡር ዘበኛ ሲመጣ ፉጨት ፉጨት በፉጨ በቃ ጨው ጫጫታ ምናምን መኩሪያ ይመጣል አብረ ይመጣል። ልክ ንጉሱ ጋር ሲደርስ ገብሬ ከኋላው ነካ አረጓል ምልክታል። ያን ያጓራል በቃ ያጓራል ሰው ልልልል ንጉሱ እንኳን ሰው አንበሳ ያሰግዳሉ ይባላል። ካሉ መኩሪያ ራሱ ይመጣና ንጉሱ ጋር ይተሻሻል። እንግዲህ እጅ ነሳ ነው የሚባለው። አንበሳ የአንበሳ የፊት ሁለት እግሩ እጅ ነው የሚባለው በፊት እና በቃ ንጉሱ ጋር እንትን ያደርጋል። በቃ በጣም ሰው በቃ በጣም ይተሻሻል። በነገራችን ላይ አይተዋወቁም
ሁለቱ አንዳንድ ሲጠሩ ይሄድና ያው እዛቸው ጀነሳል እንጂ እሱ አምቡሶ የቤተ መንግስት አባት ሳይናል ገብሬ ሞላ ነው ሞላ ነው የቤተ መንግስት እሱ እንደውም ሚስቱን ገሎኮ ሞት ተፈረደበት ታዲያስ እዛ አጥቶጣሰም ተብሎ ምጅናን ነው ምናም ተቀርቶ በኋላ ነው እድሜ ልክ ተብሎ ሚስቱን በቅናት ገድሏታል ተብሎ እና መኩሪያ ግን የክብር ዘበኛ ይሄ ወታደር ነው በቃ የራሱ በቃ ወታደር ነው ይሄ ክብር ዘበኛ ወታደር ነው እንጂ ቤተ መንግስት አላደገም ከገብሬ ጋር አንድ ቤ ክፍል ነው አንድ ክፍል ነው አንበሳውም ገብሬም አንድ ገና ግልገሉ ነው ታቅፎ ነው የተሰጡ እና ክብር ዘበኛ አዛዡ ሰልፍ ላይ እንግዲህ ጧጧ ሰልፍ አለ እንግዲህ መመራም ይቀበልበት አንበሳ ክብር ዘበኛ ማሳደግ ይፈልጋል አንተ ማሪ ፈዳ ከእናንተ ማል የሚያሳድጋለ እንዴ አንበሳ ይተከለለል ወታደር ነው ግን ጦር ሜዳም ቼ ያው መሰረት ሰጥቶ ታክሱን ይጋደል እንዴ ዝም ብሎ አንበሳ በአንበሳ ይገደል እንዴ አረ ማንም አይፈልግም ከዛ ባረ ገብሬ እጁን አወጣን ነው ገብሬ ጓደኞቹ እንዴ ደፍረ ቢበላሳ ነው አንድ ክፍል ነው ጠባብ ቤት ነው እኮ ጠባብ ቤት ውስጥ ነው ሁለቱም እንት የሚሆኑትና አብረው ጓደኞቹ ቢራ ምናምን እየጠጡ ከገብሬ ጋር አብረው እየጠጡ ነፍሱን ይማረውና ገብሬ የሚባል ጓደኛ ነበር እንዲላሉ ገብሬ እኮ ባለበት በቃ ይሞታላ አንድ ቀን ማታ ዘነዛት ላይ ያሳድራል ግን በአስደናቂ ሁኔታ ሁለቱም እንደተነጋገሩ ይተውቁ ከዛች ቤት ወጡ በከተማው በመንደሩ በሰፈሩ ባለም ድረስ እኮ አሁን ብዙ አፍሪካ ሀገሮች አሁን አንዳንድ ፊልሞች አሁን እዚህ ማሳያችሁ ንኩሩማ ምናምን የመስቀል ቀን አሁን መኩሪያ የሚያሳየው ትሪት ምናምን የተቀረጹት እኮ በኢትዮጵያ ቴሌቪዥን አልነበረም በውጭ ነው የተቀረጹት ከውጭ የሚመጡ ቱሪስቶች የቴሌቪዥን ካምፓኒዎች ምናምን ነገር የተቀረጹት እና የባሉ ቀን አሁን ይሄ መታወት ከዛሬ 60 ዓመት አካባቢ የተቀረጸ ነው ከውጭ ነው የተቀረጸው መኩሪያ ይሁን የምታዩት ቪዲዮ በቃ አዛ የመስቀል በዓል ቀን ነው ደመራው ሲበራ ይታያችኋል አይደል እና የበዓሉ ቀን እሱ መኩሪያ መኪና ላይ ሆኖ ነው የሱ የራሱ መኪና ያለችው መኪና ላይ ሆኖ ነው በቃ ለህዝቡ እየታየ በቃ ህዝቡ በቃ እሱ ካለኮ እንትን አያደርግም አንዴ ንግስት ኤልሳቤት ትመጣለች ተብሎ ከንቲባው እኮ በቃ ንግስት ኤልሳቤት ትመጣ ከተማውን እናጥታ እነሱም እንትን ሲያደርጉልሽ ዝም ማለት ከዛ በኋላ እኮ በሁለተኛው ቀን በሬዲዮ መጥቶ መኩሪያ ባለበት ነው ጽዳት የሚካሄደው ሲባል እና ብሎ ወጣ መንደሩን ሁሉ አጸዳ ያኔ ቢቢሲ እኮ ወሬኛ ነው ብዙ ማወራን እንዴ እንዴ በኋላ እኮ ሆቴል ማዘጋጃ ቤት ሲመረቅ እኮ ንግስት ኤልሳቤት አደመታ የመረቀችው የዛን ጊዜ አሁን ለኢትዮጵያ ምን ያስፈልጋል ያለ ቅናት እኮ 8 ሚሊዮን ነው ተወጣ ማዘጋጃ ቤት ያኔ በአሁኑ አትዩት በተሰራበት ጊዜ እንግዲህ በተሰራበት ግዴ 1957 ታሪ የተመረቀው 1957 ወደ ኋላ ቆጣችሁ ይሄን ያላመት በዛን ጊዜ ምን ያህል ውበት እንዳለ አሁንም እኮ ውበት አለ በተለይ አንድ ፖስት ካርድ አለ ከለጋሃር እስከ እንትን የሚያሳይ እንትን ማለበትና ዞሮ ዞሮ እንግዲህ ያው እንግዲህ በዛን ጊዜ ቢቢሲ ብቻ ያልቀረጹት የለም መተው እንግዲህ በነገራችን ላይ ቦታው ይሄ ማል ሰፋሪዎች እዛ ጋር የሚዶልቱ በቦታ ነው እንግዲህ ቦታው እንግዲህ ለደመራ ተብሎ ቦታው ዛፎች ምናምን የበዙበት ስለሆነ ለደመራው ተብሎ ቆርጦ በቃ ደመራ የሚከበርበት ቦታ ስለሆነ ያንን ቦታ እንግዲህ አብዛኛው እንግዲህ ለደመራ እንደሚከበር ታውቁ ነው ከየደብሩ ከየምኑ ከከተማ ከመናም ተው ተመርጡ ያን ቦታ በደንብ ያስተካከለው ደልሉ በኋላ ነው እየቆየ ሲሄድ ቦታው ረግረግ ስለሆነ ገረጋንቲ ምናምን ነገር ገብቶበት ነው ያው ለባሉ ደመራ የሚከበርበት ስለሆነ በቃ በትክክለኛ ቦታ እንያዘው ተብሎ ይሄ ቦታ ነው እንግዲህ ከየቦታው አረ ደመራ አንዴ ዛ ሲሄድ ሲሰደድ መጨረሻ እዚህ መጥቶ ያረፈው ከዛ ቦታው የተሰጠው በዚህ ምክንያት አይደለም በቃ በደንብ ይሰራ ተብሎ በጣም ረግረግ ያለበት ቦታ ነው እንግዲህ ይሄ ረግረግነቱ እኮ እስከት ድረስ ይሄዳል መሰላችሁ እስከ ፖስታ ቤት ድረስ ይሄዳል ረግረግነቱ በዚህ በጣም ረግረግ ነበር ቦታው እንደውም እቺ ትንሽዋ ስቴዲዮም አንድ ቦል ምናምን መጫወቻ አለች አይደለም እሷ በጣም ረግረግ ቦታ ነበርና ከጎኑ የፊናንስ ሰዎች አሉ አይደለም የጉምሩክ ሰዎች አሉ አይደለም እንዴ እነሱ እንትን ያደርጉ ነበር ሽንኩርት የሚዘሩበት ቦታ ነበር ያ ቦታ እቺ ትንሽዋ ስቴዲዮ እንደውም አቶ ይርጋ ኢንስትራክተር ይርጋ እዛ ሽንኩርት የዘሩ ከዛ በኋላ እየወሰዱ ይጣቀሙ ነበርና ያ ቦታ እንትና ቫርኔሮ 1 ሜትር ወደ ታይ ጥልቀት ቆፍሮ 1 ሜትር ወደ ታይ ድንጋይ ቀብሮበታል ያን ቦታ ለመሰራት ማለት ነው ከዛ ሰርቶ ሊያከራዩ ነው ቫርኔሮ ደርግ ከቻለና ሁሉንም ወረሰና ከዛ ትንሽ ስቴዲዮ ተብላ እዛው ቀረች ማለትና አካባቢ ረግረግ ነው አዲስ አበባ ስቴዲዮም ራሱ ረግረግ ነው ቦታው ተቆፍሮ ተነስቶ እኮ ነው እንትን ያደረገበት እና አሁን እዛ አካባቢ ነጩ ባንክ የሚባለው ነታችሁ አለ ውሃ ሲፈስ ስታልፉ አላያችሁም ከስር ይወጣል ውሃ እንትም ያረግበትና
በጣም ያኔ ያ ቦታውን ትል ያደርግ ነው ፎቁ የተሰራበት ትክክል አይደለም ተብሎ ብቻ የታወቁ ኢንጂነሮች ናቸው የሰሩትና ያ ቦታ ወንዝ ውስጥ ለውስጥ ውሃ የሚሄድበት ስለሆነ በጣም ረግረግ ነው። አዲስ አበባ ስቴዲየም ራሱ ወንዝ ላይ እኮ ነው የተሰራው። ታዲያስ በዚህ ድሮ ተጫዋቾች ተምሳሌ ሸዋንግዛው አጎናፍር የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው ሸዋንግዛው አጎናፍር ሶስተኛ አፍሪካ ዋንጫ እኮ በስር በኩል ገብቶ በቱቦ ስር ገብቶ እነሱ እንደውም በአምባሳደር በሚገኘው ቱቦ ስር ነው የገቡት። ግን ብዙዎቹ የሚገቡት ቀይ መስቀል በር ላይ ባለችው ቱቦ ፖሴቶ ነገር በዛ ገብቶ ነው። ወንዝ አለች አንደኛው አንዳንዱ ተሳስተው ወደ ጊዮን ሆቴል ሊሄዱ ይችላሉ። እንትኑ ወደ ወንዙ ቱቦ የሚያሳዩ አንዳንዱ ብልጦች አሉ። ገባ ትንሽ ጨረር የምታሳይ ቦታ አለች። ይመጡና አዲስ አበባ ስቴዲየም በቴሸራ በር በኩል ባለው ጀርባ ባለው ጎል በኩል ከሱ ባለችው ፖሴቶ አለች በዛ በኩል ነው የሚወጡት። ብቅ ይላሉ። ጭቃ ሁሉ በቃ ዳሪ ምናምን ሁሉ ተነካክቷቸው ስለሆነ ፖሊስ አይነካቸውም። ያኔ ፖሊስ ልብሱ በጣም በቃ ያኔ እኮ በቃ ሲተኮስ ምናምን ፖሊስ እኮ በጣም ንጽህና በቃ አለባበሱ ምናምን እነኛ ልጆች እንዴት ይንካቸው በቃ ፖሊስ የሚሸሻቸዋል። እና በዛ ስራ ምለጠው እና አንዱ ሸዋንግዛው አጎናፍር ነው ሶስተኛ አፍሪካ ዋንጫ። ስድስተኛ አፍሪካ ዋንጫ ግን ሸዋንግዛው አጎናፍር የኢትዮጵያ ብሔራዊ ቡድን ሆነ ተጫዋች ሆኖ በዛ በ11 ቁጥር ቦታ ሲጫወት በስር በኩል ልጆች እንደሚመጡ ያውቅ ነበር። ራሱ ነው የነገረኝ እየተጫወተ በዛ በኩል ልጆች ይህን እየገቡ ነው ይላል። እሱ በሶስተኛ አፍሪካ ዋንጫ ገብቷል። እና ያ ቦታ እንዳለ ረግረግ ነው። እና መስቀል አደባባዩም በቃ ረግረግነቱን ያ ቦታ ተቆፍሮ በብዙ ነገር ወጥቶ ነው ከዛ በኋላ ገረጋንቲ ተደርጎ እዛ መስቀል በዓል በየጊዜው እየታደሰ እየታደሰ ለመስቀል በዓል እንግዲህ ከመከበሩ ከአንድ ወር ከምናምን በፊት እንግዲህ ክረምቱ ምናምን አለ አይደል በየደብሩ በየቤተክርስቲያኑ ተነግሮ በጣም ብዙ ወጣቶች መጥቶ ነው ያንን ቦታ የሚያስተካክሉት። በቃ እንደገና አስተካክሉ ከዛ በኋላ ነው እንግዲህ ማዘጋጃ ቤቱም ገብቶበት ምክንያቱም ገንዘብ እያስገኘ ሄዳ መስቀል በዓል ምክንያቱም በጣም ብዙ ቱሪስቶች መምጣት ጀመሩ። ቅድም እንዳልኳቸው አሁን ቪዲዮ አብዛኞቹ የተቀረጹት የውጭ አገር ጋዜጠኞች መጥቶ የቀረጿቸው ቪዲዮ ነው። የእኛ ከ1958 ምናምን 60 ምናምን አካባቢ ነው። ካም በፊት ላይቭ ነበር። በ1958 ዓመተ ምህረት ቀጥታ ይተላልፋል ተብሎ በጣም እንትን ተብሎ ነበር የመስቀል በዓል በቃ በመላው እንግዲህ በመላው አዲስ አበባ አልወጣችማ ቴሌቪዥን ጋር ሰበታ ነበረች። በመላው ኢትዮጵያ ያለ ነበር። በመላው አዲስ አበባ ቴሌቪዥን ገና ከአዲስ አበባ አልወጣ አዲስ አበባ ሰበታ ከዛ በኋላ እያለ ወደ ሌላ ቦታ ሄዱ ማለት ነው። እና በዓሉ እንደዚህም በቴሌቪዥን ተላልፏል። በእርግጥ አሁንም ይተላልፋል፣ ግን ያኔ በቃ እንዲሁ ብርቅ ነበር በቴሌቪዥን ሰው ግን ያው እዛ እየሄደ እና ያን ቦታ እንግዲህ በየጊዜው አስተካክሎት ነው እያምር ሄደ። ከዛ በኋላ ማዘጋጃ ቤቱም ያው እንግዲህ ትኩረት ሰጥቶት እንግዲህ ስለሚመጣው ንጉሱ እንግዲህ አቶ ሀብተ ስላሴ ታፈሰ እንግዲህ ኢትዮጵያ ቱሪዝም አባት የሚባሉት እሳቸው እዛ ራሰው የገበያ ሱቆች ጊዜያዊ የገበያ ሱቆች እና ቢሮም ነበራቸው። በኋላ እንደውም የቱሪዝም ቢሮ እኮ እዛ አካባቢ ነበር፣ ቱሪዝም ኦፊሱ እዛ አካባቢ ነበር። እና ለምን አደባባይ ብዙ ነገር በጣም ብዙ ቱሪስት ስለሚመጣ ያኔ እነኛ ቱሪስቶች ደግሞ ሲመጡ ወደ ሌላ ቦታ እንደገና ይላካሉ። ማለት መስቀል በዓል እዚህ ያከብራሉ ትልቁ እንግዲህ ያን ቅርጽ። ከዛ በኋላ እንግዲህ የለማ በዓለም ላይ እንደዚህ በጣም በስፋት ሰው እንግዲህ ነጭ በነጭ ለብሶ እንግዲህ ደመራው ሲበራ ምናምን በቃ ለየት ያለ ነገር ነው። ቱሪስት ደግሞ እኮ እንደዚህ የሚፈልጉ እና አቶ ታፈስ ፖስት ካርድ ብሎ አሰርተው ነበር የመስቀል በዓልን ያድሉ ነበር። የመስቀል በዓልን በመትክ የመስቀል ደመራው ምናምን ብሎ ፖስት ካርድ ነበር የራሱ የቱሪዝም ማለት ነው። እና አሰርተው እንትን ያደርገው ነበር፣ ትልቅ ገቢ የሚገኝበት ነበር በዚህ መንገድ ማለት ነው። እና ብዙ ቱሪስቶች ይመጣሉ እና ያ መስቀል አደባባይ እንግዲህ ትልቅ እንትን የሚያደርግበት ነበር፣ በዚህ መንገድ ይሰሩበት ነበር። ስለ መስቀል አደባባይ እያወራን ነው። ፕሮግራማችሁ እንደወደደ ተስፋ አደርጋለሁ። ሳምንት ተመልሼ እመጣለሁ። መልካም ጊዜ ይሁንላችሁ።